ባንተ ደረስኩ ወዳጅ ሆይ ኮራው ኮራው አኮራገ አኮራይ ዝክት ስለውከ ኮራው ኮራው አኮራገ አኮራይ መስማረ ስለውከ ኮራው ኮራው አኮ ክብር ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ይሁን። የክፍል 2 ነው። ቤተክርስቲያን በሚለው የእግዚአብሔር ቤተክርስቲያን በሚለው ትምርታችን ውስጥ አሁንም ልንቀጠለው ያለው ሐሳብ ቤተክርስቲያን ማናት በሚለው የእግዚአብሔር መንግስት መገለጫ እንደሆነ ቻይተናል። በሁለተኛ ደረጃ ቤተክርስቲያን ማናት የገሃነም ደጆች ሊቋቋማት የማይችሏት የክርስቶስ አካል ናት። በሶስተኛ ደረጃ ቤተክርስቲያን ማናት የሚለው በሶስተኛ ደረጃ ህገ እግዚአብሔር ያላት የክርስቶስ ኢየሱስ ተወካይ በዚህ ምድር ናት። በዛሬውን ሁለቱን እናያለን። በትላንትናው ዕለት ስንመለከት ቤተክርስቲያን የእግዚአብሔር መንግስት መገለጫ ናት። በየትኛውም ዘመን ቤተክርስቲያን ስትኖር የልዑል የእግዚአብሔር መንግስት በሙላት ተገልጦባት እንመለከታለን። ጌታ ኢየሱስ ክርስቶስ በትምህርቱ በማቴዎስ ምዕራፍ 6 ቁጥር 33 ላይ አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ ሁሉ ይጨመርላችኋል ተብሏል። ቤተክርስቲያን ልትፈልግ ያላት ነገር ያ በሰማይ ያለው የእግዚአብሔር መንግስት ሐሳብና ፈቃድ ሁሌ በምድር እንዲሆንና እንዲከናወን ነው። ተቀዳሚ ወይንም አንደኛ የቤተክርስቲያን አጀንዳዋ መንግስት ነው። ምድራዊ መንግስት አይደለም። ምድራዊ መንግስት ከአዛቦች የመጣ መንግስት ነው። እስራኤል በእግዚአብሔር ህገ መንግስት ስትተዳደር ህገ እግዚአብሔር ተሰጧት በመድር ስትገዛ የእስራኤል ህዝቦች እንደ አህዛብ ንጉስን ይፈልጉ ነበር። ያን ንጉስ ሳውልን ነው ያስነሳላቸው። ያም ማለት እንደ አህዛብ የሚያስገብር እንደ አህዛብ ልጆቻቸው ለውትድርና የሚሰጥ ቀረጥ የሚያስከፍላቸው የሚገዛቸውና ተጽዕኖን የሚፈጥርባቸው አካል እንደነበረ በመጽሐፍ ቅዱስ በአንደኛ ሳሙኤል ላይ እንመለከታለን። ሆኖም እግዚአብሔር ሉዓላዊ የሆነ መንግስቱን አሁን በምድር ባለችው ቤተክርስቲያን በኩል እየገለጸ ነው። እኛ የእግዚአብሔር መንግስት ተወካዮች ነን። የምንገልጸው የመንግስትን ሐሳብም አይደለም። በማቴዎስ ምዕራፍ 6 ቁጥር 33 ላይ ነገር ግን አስቀድማችሁ የእግዚአብሔር መንግስትን እንደገና ደግሞ ጽድቁንም ፈልጉ ይላል። መንግስትና የእግዚአብሔርን ጽድቅ ፈልጉ ሁሉ ይጨመርላችኋል ይላል። ምክንያቱም በዚህ ክፍል ስንመለከት መንግስቱ በህይወታችን ላይ ሊሰራው ያለውን ትልቁን ሐሳብ እንመለከታለን። በሮሜ ላይ ስንመለከት መንግስቱ ሊሰጠን ካለው ሐሳብ ውስጥ አንዱና ትልቁ ነገር የእግዚአብሔር መንግስት መብልና መጠጥ አይደለችም። የእግዚአብሔር መንግስት መብል አይደለችም፣ መጠጥ አይደለችም። የእግዚአብሔር መንግስትን ስንመለከታት ጽድቅ ናት። በመንፈስ ቅዱስ የሆነ ደስታ ናት። ሰዎች በመንፈስ ቅዱስ የሆነውን የእግዚአብሔር መንግስት ጽድቅ ደስታ የሚያገኙት በምንም የተነሳ አይደለም። ሰዎች የእግዚአብሔር መንግስት ጽድቅንና ደስታ ሊያገኙ የሚችሉበት አቅጣጫና መንገድ አንድና አንድ ነው። ያም ስንመለከተው የእግዚአብሔር መንግስት ጽድቅ ስለሆነች ነው። የእግዚአብሔር መንግስት ሰላም ስለሆነች ነው። የእግዚአብሔር መንግስት በመንፈስ ቅዱስ የሆነች ደስታ ስለሆነች ነው። አስቀድማችሁ የእግዚአብሔር መንግስትና ጽድቅ ፈልጉ የተባለው
በመንግስት ውስጥ ሊከሰቱ ያሉ ነገሮች አሉ። በመንግስት ውስጥ አንዱ ሊከሰት ያለው ነገር ጽድቅ ነው። በመንግስት ውስጥ አንዱ ሊከሰት ያለው ነገር በመንፈስ ቅዱስ የሆነ ደስታ ነው። በመንግስት ውስጥ ሊከሰት ያለ አንድ ነገር ሰላም ነው። ዓለም የምትሰጠው ሰላም አለ። ዓለም በምትሰጠው ሰላም ውስጥ ስትመለከቱ ምንም አይነት እርካታና ደስታ የለም። ልናገኘው የሚገባን አንድ ነገር በእግዚአብሔር መንግስት ውስጥ ልናገኘው የተገባን ደስታና ሰላም ነው። እንደ መጽሐፍ ቅዱስ እንደተሰጠን በመጽሐፍ ቅዱስ በተለያዩ ክፍሎች ውስጥ የእግዚአብሔር ቃል በስፋት ይህንን መንግስት ይነግረናል። ለምሳሌ መንግስቱን ስለማይወርሱ ሰዎች ይናገረናል። እቺ እግዚአብሔር መንግስት ራስዋን ሳትገልጽ ማንነቷን ሳትተርክ ነገሯን ሳታሳይ ፍርድን ማምጣት አትችልም። መንግስቱ ግን በዚህ መኖሩን የምታውቁት በጣም የሚገርማችሁ መንግስቱ በስራ ላይ ነው። የመንግስቱ የሆኑትን ትውልዶች አቅጣጫ እያስያዘ ነው። ወደ መንግስቱ የሚመጡትንም ትውልዶች እየመረጠ ነው። በሉቃስ ምዕራፍ 9 ቁጥር 27 ላይ እውነት እውነት እላችኋለሁ ከዚህ ከሚቆሙ ሰዎች እግዚአብሔርን መንግስት እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ ተባሉ። የእግዚአብሔርን መንግስት ክብርን እንዲያዩ ክርስቶስ ይመሰክርላቸው ነበር። በምድር ባላቸው እኮ አገልግሎት ነው። በዚህ ከሚቆሙ ሰዎች እግዚአብሔርን መንግስት እስኪያዩ ድረስ ያቺ የመንግስት መገለጥን ብዙዎች ከጨለማ ወደሚደነቅ ብርሃን ሲመጡ የእግዚአብሔር መንግስት በሙላት ሲሰራ ኢየሱስ ክርስቶስ እቺ መንግስት የምትገኘው በምን እንደሆነ በግልጽ ያስተምረናል። በሉቃስ ምዕራፍ 9 ቁጥር 60 ላይ ሙታኖች ሙታንን እንዲቀብሩ ተዋቸው፣ አንተስ ሄደህ የእግዚአብሔር መንግስት ስበክ አለው። ሁልጊዜ ሙታን ከሙታን ነገር ጋር ከጠፊው ነገር ጋር ነው ያሉት። ነገር ግን ሙታን እንዲቀብሯቸው ተዋቸው፣ አንተ ግን ሄደህ የእግዚአብሔርን መንግስት ስበክ። ለምን መንግስቱ መሰበክ አስፈለገ? መንግስቱ መሰበክ ያስፈለገው በመንግስቱ ውስጥ ሰላም ስላለ ነው፣ ጽድቅ ስላለ ነው፣ በመንፈስ ቅዱስ የሆነ ደስታ ስላለ ነው። ሰው እውነተኛን ደስታ ከየትም አያመጣም። በሚበላው በሚጠጣው አያመጣም። በዚች ዓለም አክቲቪስቶች አያመጣም። ወይም በዚህ ዓለም ዘፋኞች ደስታ አይመጣም። በዚህ ዓለም ያለ ቃል በሚሰሩ ሰዎች አይመጣም። እቺ ምድር ከሚያስፈልጋት ነገር አንዱ እውነተኛ የእግዚአብሔር ቃል መገለጥ ነው። አስቀድማ እቺ ምድር ከመፈጠሯ በፊት የእግዚአብሔር ቃል ነበረ። እነዚህ የምታዩቸው ሰማያት፣ ምድር፣ በምድር ያሉ ሁሉ ከየት ነው የመጡት? ከእግዚአብሔር ቃል ውስጥ ነው። አስቀድመው ነበሩ ይላል። ስለዚህ እቺ ምድር ወደ ትክክለኛ ሰላሟ እንድትመለስ የሚያስፈልጋት የመንግስቱ አምባሳደሮች ናቸው። እነሱ በሙላት መስበክ ሲጀምሩ የእግዚአብሔር መንግስት ጽድቅ ናት፣ የእግዚአብሔር መንግስት ደስታ ናት፣ የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ሰላም ናት። አንተ ግን የእግዚአብሔር መንግስት ሄደክ ምን በል? ስበክ። ደግሞም የእግዚአብሔር መንግስት በምን መስላት አለው እያለ ጌታ ኢየሱስ ክርስቶስ ሲናገር ትመለከቱታላችሁ። አንኤክስፔክትድ የሆነ ነገር ነው መንግስቱ የተመሰለበት ነገር። በዚህ በ13ኛው ምዕራፍ በሉቃስ 13 ላይ ከቁጥር 18 ጀምረን ስንመለከት እርሱም የእግዚአብሔር መንግስት ምን ትመስላለች? በምንስ እመስላት አለው? ሰው ወስዶ በአትክልቱ የጣላት ሰናፍጭን ቅንጣት ትመስላለች። አደገችም ታላቅ ዛፍም ሆነች፣
የሰማይ ወፎች በቅርንጫፎቹ ላይ ሰፈሩ አለኝ። ደግሞ የእግዚአብሔር መንግስት በምን መስላታለው አለ። ሴት ወስዳ ሁሉ ስኪቦካ ድረስ በሶስት መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች። የእግዚአብሔርን መንግስት በዚህ ስፍራ በሁለት ነገሮች መስሎ ያሳየናል። በአትክልቱ ላይ የተጣለች የሰናፍጭ ቅንጣት። የሰናፍጭን ቅንጣት ስታዩዋት እዚህ ትደርሳለች ብላችሁ የማትጠብቋት ናት። ግን አድጋ ታላቅ ዛፍ የምትሆን ናት። ለብዙዎች መጠለያና ለብዙዎች የረፍት ስፍራ የምትሆን ናት። ምናልባት የሰናፍጭን ቅንጣት በገበሬው መሬት ላይ ስታያት ወይም በገበሬው መሬት ካሉት ነገሮች ጋር ስታወዳድራት ጊዜና ሰዓት የምትወስድ ትመስላለች። እንደ እግዚአብሔር ቃል ካላሰብን ሞኞችና ሰነፎች ነን። ሴት ወስዳ ሊጡ ሁሉ እንዲቦካ ሶስት መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች። ያ የሶስቱ መስፈሪያ ዱቄት እንዲቦካ የሸሸገችው እርሾ አለ። ጥቂት እርሾ ነው። ያ እርሾ ሊጡን ሁሉ አብኳኩቶ እንዲቦካ ያደርገዋል። ያንን ትመስላለች እግዚአብሔር መንግስት። ሁሉንም የመድረስ አቅም አላት። ግን በዚህ ውስጥ በፍርድና በጽድቅ መገለጿን አትርሱ። ኢየሱስ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም፣ ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብሎ ሲናገር በክርስቶስ መንግስት ውስጥ የጽድቅ ሰላም ውጤት ነው ያለው። በዚህ ክፍል ውስጥ ስንመለከት መንግስቱ ስለሚሰበክ በገላትያን ምዕራፍ 5 ቁጥር 21 ላይ ያለ የስጋ ስራ የተገለጸ ነው። ዝሙት፣ እርኩሰት፣ ጣዖት ማምለክ፣ መላእክት፣ መናፍቅነት፣ ምቀኝነት፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድሜ እንዳልኳችሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። አሁን የመንግስቱ ልዑካን የሆነው ሐዋርያው ጳውሎስ ከማሳደድ፣ ካድመኝነት፣ ከሃይማኖተኝነት፣ ከክፉ ቀንበር፣ ከጥላቻ ወጣ።